ሰላም ውድ የአሌቲዩብ ተከታታዮቻችን በዛሬ ቪዲዮአችን ማይስቲክ የተሰኘውን አንድሮይድ የሚቀበለውን ከቲቪያችን ጋር የምናገናኝበት ምርጥ እቃ ይዤላችሁ መጥቻለሁ ማለት ነው። ከዛ በፊት ግን ለፔጃችን አዲስ የሆናችሁ ወይም ደግሞ ይህን ቪዲዮ ለመጀመሪያ የምታዩ ሰዎች አሌቲዩብን ሰብስክራይብ በማድረግ የቻናላችን ቤተሰብ መሆን ይችላሉ። በየጊዜው የምንለቃቸው አሪፍ ቪዲዮዎችን በትኩሱ ማግኘት ይችላሉ ማለት ነው። ወደ ቪዲዮአችን ስንመለስ ማይስቲክ የተባለውን አፕ በውስጡ እኔ ማሳያችሁ 1 GB RAM ብሉቱዝ ሪሞት ያለው እንዲሁም ደግሞ ኢንተርናል 8 GB ስቶሬጅ የያዘውን ማይስቲክ ነው ማሳያችሁ ማለት ነው። ሌሎችም አይነቶች አሉ፣ እኔ ማሳያችሁ ግን ለዛሬ ይሄንን ነው ማለት ነው። ውስጡ ምን እንዳለው እናየዋለን ማለት ነው። ይሄን ይመስላል ካርቶኑ። በምትከፍቱበት ጊዜ ደግሞ ወደ ውስጥ በምናይበት ጊዜ የራሱ የሆነ ሪሞት አለው። ዋናው እቃ አለ። ከዛ ውጪ ደግሞ ለቲቪዎቻችሁ ለማይመቻችሁ ሰዎች ደግሞ ማራዘም HDMI አለ። ሪሞቷ እንደምታዩት በሳይዝ ቲክነሷ ደስ የምትልነች ለአያያዝ አመቺ ነች፣ ቀጠን ያለች ነች። ይሄ ማሳያችሁ ደግሞ ቲቪያችሁ ላይ ለመሰካት ማይመቻችሁ HDMI ማራዘሚያ ነው። ይሄ ደግሞ ፓወር ኬብል ነው፣ እንደ ኤክስተርናል መጠቀም ይችላላችሁ። ይሄ ደግሞ እንደ ፓወሩ የሚያስነሳው ነው። ዋና እቃዋ እቺ ነች ማለት ነው። ምን እናደርጋለን? እቃውን ወደ ከጀርባው እንሰካዋለን ማለት ነው። ውስጡ ለእናንተ ከመነግራችሁ በላይ ደግሞ እዚህ ጋር ማኑዋል አለ። በሱ ማኑዋል መሰረት ያለውን ነገር መረዳት ትችላላችሁ ማለት ነው። በሁለት አይነት ነው ማኑዋል ያለው እና ውስጡ ያለውን ፋንክሽን ምናምን ከመነግራችሁ በላይ እዚህ ላይ ማለላችሁ ደቂቃን እንዳይበዛባችሁ አሪፍ አድርጌ በትንሹ ነው የሰራውላችሁ። መጠን አድርጌ ነው የሰራውላችሁ። እንደምታዩት እቺ ፓወር እንትምትዋል እዚህኛው ሊሰክታችሁ ከዛ ወደ ማከፋፈያችሁ መሰካት ነው ማለት ነው። እንደዛ ደግሞ አይመቸኝም ደግሞ ለምትሉ ሌላ አይነት መንገድ ደግሞ አሳያችኋለሁ። እዛው ላይ በቲቪው ፍላሽ መሰኪያ በኩል ሰክተንም መጠቀም እንዴት እንደምንችል ማሳያችኋለሁ። ነገር ግን ከቲቪያችሁ አጠገብ ማከፋፈያ ያላችሁ ሰዎች በዚህም ፍላሽ ምናምን ነገር ከኋላ የምትሰኩ ከሆነ ይሄኛውን እንደዚህ በመሰካት መጠቀም ትችላላችሁ ማለት ነው። ቤስት ዌይ ነው ይሄኛው። ካልሆነ ደግሞ ያኛው እንደ ኦፕሽናል ሁለተኛ ዌይ እንጠቀምበት ነው ማለት ነው። ያን ከጀርባ ከሰካ ነው በኋላ ከመሰካታችን በፊት አክቹሊ ለማሳየት ነው። እዚህ ጋር የምታዩትን የHDMI ማራዘሚያዋን እንሰካዋለን። እዚህኛው ላይ ይሄን እዚህ ላይ እንሰካዋለን። ከዛ በመቀጠል ደግሞ ያኛውን እዛ ከኋላ ላይ እንሰካዋለን HDMI ቦታ ላይ ማለት ነው። አንደኛ እንደዛ በምናደርግበት ጊዜ ለሪሞታችንም ይሄኛው ለማዘዝ ይመቸናል ማለት ነው። ስለዚህ ምን እናደርጋለን? እቺኛው ማራዘሚያዋን ከእቃው ጋር እንሰካውና ከዛ ከቲቪያችን ጀርባ ደግሞ አሁን ያለውን ነገር ላሳያችሁ። ከቲቪያችን ጀርባ የHDMI መሰኪያ ፓርት ላይ HDMI-ውን አሁን እዚህ ላይ ሰካ ነው ማራዘሚያውን እንሰካዋለን። ከዛ በመቀጠል ደግሞ ቅድም ያሳየኋችሁን እቺን USB-ዋን እንደ ኦፕሽናል አልኳችሁ ከኋላ ፍላሽ መሰኪያው ቦታ ላይ እንሰካታለን ማለት ነው። ይሄን በመናደርግበት ጊዜ ፓወር በእንትኑ በኩል ይሰጠዋል ማለት ነው። በፍላሽ ቤት በኩል ይሰጠዋል። ስለዚህ ሳይቸገረን ባሪፉ መጠቀም እንችላለን ማለት ነው። ነገር ግን እንዳያቃጥልባችሁ ፍላሽ ቤታችሁን በዛኛው ብትጠቀሙ ሞር ይመረጣል፣ ይመከራል ሙላ ማለት ነው። እዛ እቺኛዋን ከኋላ ያመጣናትን የቻርጀር አይነት የምትመስለዋን እሷን እዚህ ጋር ላስቲኩን አንስተን እንሰካታለን ማለት ነው። ከዛ በመቀጠል ስከፍቱት እንደዚህ ይመጣል። ከሪሞቱን እና ቲቪውን እንድታገናኙ ዋትር ሊንኩን አስገብታችሁ ንኮ የሚላችሁን ትነኩታላችሁ ማለት ነው። ከዛ ቋንቋ ያማርጣል። እንግሊሽ እናደርገዋለን። የሚገባው ነው የምንግባባው በሱ ነው። ሪጅን ያስመርጣችኋል። ከዛ በኋላ ኮንቲኒው ማለት ነው። ከዚህ በኋላ ያለውን ዋይፋይ እንትን ዲል ኩዊክ ስቴፕ እናደርገዋለን። ከዛ በኋላ በመቀጠል እንትን ራሱ ይመራናል። ብዙ የሚከብድ ነገር አይደለም። ዋይፋይ ያማርጣችኋል። ዋይፋይ ማለት ካልፈለጋችሁ ስኪፕ ትላላችሁ። አግሪመንቱን አክሴፕት ትሉታላችሁ። ሎኬሽን ከፈለጋችሁ የስ በሉት፣ ካልፈለጋችሁ ደግሞ ኖ በሉት። እንዲረዳችሁ ከፈለጋችሁ እዚህ ጋር ደግሞ የስ በሉት። ግን ብዙ ስኪፕ ማድረግ ምናምን ነገር የሚያሰለቻቸው አይነት ነገር ከሆነ ደግሞ ኖ ማለት ነው። ከዛ አግሪ ማለት ነው፣ እንደዚህ ማለት ነው። ከዛ በኋላ ውስጥ በምትገቡበት ጊዜ ይሄን ይመስላል ገጽታው ማለት ነው። በጣም ምርጥ እቃ ነው። ቀለል ያለች ነው። ማንኛውም ቲቪ አንድሮይድ ሆነም አልሆነም በዚህ እቃ አማካኝነት አንድሮይድ ማድረግ እንችላለን ማለት ነው። አሁን ለምሳሌ ዋይፋይውን እናገናኘውና
እዛ ጋር ውስጥ ያሉትን አፕሊኬሽኖች ለመጠቀም እንሞክራለን። እዚች ጋር ሁላችሁም የራሳችሁን የእንትን መጠቀም ስላላችሁ ፓስወርድ መጠቀም ስላላችሁ ማለት ነው በአቅጣጫው እየሄዳችሁ የምትፈልጉበት ፊደል ላይ ሲደርሱ መንካት ነው። በካፒታልም በስሞል ሌተርም እዛ ጋር አማራጭ አስቀምጦላችኋል ማለት ነው። ከዛ በኋላ ኮኔክት እስኪያደርግ የተወሰነ ሰከንድ ትቆያለሽ። ልክ ሲያገናኘው ኮኔክትድ ሰክሰስፉሊ ብሎ እንደዚህ ይጽፍላችኋል ማለት ነው። ከዛ ባክ ሆኖም በተኗን በመንካት ባክ እንለዋለን። ከዛ በኋላ እዚች ጋር ኔትፍሊክስ፣ ፕራይም ቪዲዮ፣ ዩቲዩብ አለ። የተመቻችሁን እዚህ ውስጥ መግባት ይችላላችሁ። ፕሌይ ስቶር ላይም ደግሞ ሳይን ኢን ብላችሁ አፕሊኬሽኖችን በነፃ ማውረድ ይችላሉ ማለት ነው። አሁን ለምሳሌ ዩቲዩብ ላይ እንገባና ያለውን ነገር ስለ ዩቲዩብ ደግሞ ላሳያችሁ ማለት ነው። እንዴት አድርጋችሁ በቀላሉ በዚህች እቃ አማካኝነት ዩቲዩብ ራሱ መጠቀም እንደምትችሉ ነው። ዩቲዩብ ላይ በምትገቡበት ጊዜ ያሳያችኋል። እዛ ጋር በአማራጭ እንደዚህ ብታደርጉ እንደዚህ ነው ምናምን ብሎ ያሳያችኋል። ሰርች ተርሙ ላይ እንገባና አሁን ለምሳሌ የእኛን ራሱ ቻናል በምንፈልግበት ጊዜ ከፈለግን የአሊ ስፖርትን ካልሆነ ደግሞ አሊ ዩቲዩብ መጠቀም እንችላለን። ማይኳን ደግሞ እዛ ጋር እንደምታዩት እሷን ኦን በማድረግ ብቻ ማይኩ ላይ በማውራት እንደምታዩት በአንድ ጊዜ እንዲመጣልን ማድረግ እንችላለን። አሁን በጽሁፍ ነው እያሳየኋችሁ ያለሁት። ማይኩ ላይ ደግሞ አሊ ዩቲዩብ ብለን በምንጠራበት ጊዜ ራሱ ሰርች አድርጎ ያመጣልናል ማለት ነው። ይሄው አሁን ለምሳሌ የኛ ቻናል ነው። ሎጎውን ነካውና ወደ ውስጥ ያስገባናል። ከዛ ምን ፈልገውን ቪዲዮ መርጠን የተመቸንም ማለት ነው አንዱን መክፈት እንችላለን። እንደምታዩት እንደውም እዚህኛው ላይ ሲሆን ማስታወቂያ የለ ምን የለ ወደ ውስጥ ነው ቀጥታ ነው የሚገባው። ወደ ቀኝ እንደዚህ እንደማድረግ ወደ ኋላም በማድረግ ደግሞ አቅጣጫ ብቻ ማሳለፍ ትችላላችሁ ማለት ነው። አሪፍ እቃ ነች። በነገራችን ላይ ለአያያዝ ማመቺ ነች። የተመቻችሁ ቦታ በኩል አድርጋችሁ እንትን ማለት ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ ጥራት አለው በጣም ቃነቱም ደግሞ በጣም ምርጥ ነው። ማንኛውም ቲቪ ኖራችሁ አንድሮይድ የለውም ብላችሁ መጨነቅ መናደድ የለባችሁም ማለት ነው። ይሄ እቃ ካላችሁ በአሪፍ ሁኔታ መጠቀም ትችላላችሁ ማለት ነው። ከዛ ውጪ የኔትፍሊክስ አካውንት ያላችሁ ሰዎች ደግሞ ኔትፍሊክስ ላይ በመግባት ሳይንን በማለት እንትን ማለት ትችላላችሁ ማለት ነው። ኔትፍሊክስ ላይ መጠቀም ትችላላችሁ። ፕሌይ ስቶራችሁ ላይ በመግባት እዚህ ጋር ሳይንን የምትለውን አማራጭ አንድ ጊዜ በመንካት እዚህ ጋር እንደማሳያችሁ ማለት ነው። ሳይንን የምትለውን አማራጭ አንድ ጊዜ በመንካት ወደ ውስጥ ያስገባችኋል። ከዛ ሳይንን እንለዋለን። ከዛ በኋላ ውስጥ ያሉ እንዳለ አፕሊኬሽኖችን ዳውንሎድ ማድረግ እንችላለን ማለት ነው። ኔትፍሊክስ ላይ ደግሞ እንደምታዩት ሁሉንም ትሬንድ የሆኑ ቪዲዮዎችን በራሳቸው በወራይ በሳምንታዊ በቀን በሚያስከፍሉት በእናንተ አካውንት ካላችሁም ደግሞ በእናንተ ባላችሁ መጠቀም ትችላላችሁ ማለት ነው። በጣም አሪፍ እቃ ነው። ይሄ እቃ ብዙም እንትን አይፈልግም። ኮኔክሽን የዚህን ያህል ብዙ የሚገትዝ አይነት አይፈልግም። በጣም ትንሽም ኮኔክሽን ቢኖር እንኳን ያሳያቸዋል። እንደ አፖሎ ብላችሁ አስቡት ወይም ደግሞ እንደ አይፒቲቪ ብላችሁ አስቡትና የዛን ያህል ነው እንትን የሚለው ኢንተርኔት እንደዚህ ላይፍ ስታዩ ማለት ነው። ኢንተርኔት ውጪ ደግሞ እነዚህ አፕሊኬሽኖችን መጠቀም ትችላላችሁ። ከስልክ ጋር እንደ ክሮምካስት ማድረጋችሁ ክሮምካስት አፕሊኬሽኖችን በማውረድ ከስልክ ጋር ማገናኘት ትችላላችሁ ማለት ነው። እዚህ ጋር አካውንት ካላችሁ በመሙላት ኔትፍሊክስ አካውንታችሁን እዚህ ጋር ኢሜል አድሬስ እና ፓስወርድ ጠይቃል በመሙላት መቀላቀል ትችላላችሁ። እንዲሁም ደግሞ እዛ ላይ ያሉትን ቪዲዮዎች ማየት ትችላላችሁ ማለት ነው። አሪፍ እቃ ነው። መግዛት የምትፈልጉ ሰዎች ታች ዲስክሪፕሽን ቦክስ ላይ ስልክ ቁጥሬም አለ፣ በመደወል መግዛት ትችላላችሁ ማለት ነው። እንደተለመደው አሊ ዩቲዩብን ሰብስክራይብ ማድረጉ እንዳትረሱ። ከዛ ውጪ አሊ ስፖርትን ለስፖርት ወዳድ ቤተሰቦች በጣም ምርጥ የስፖርት የዩቲዩብ ቻናል ነው። አሪፍ የስፖርት ዜናዎችን እንዲሁም ደግሞ ከዛ በተጨማሪ ደግሞ የስፖርተኞች ህይወት ታሪክ ምናምን ነገር ምናመጣላችሁ ምርጥ የዩቲዩብ ቻናል ነው ማለት ነው። በሌላ አሪፍ ቪዲዮ እንመለስላችኋለን። የሚሰራላችሁ የምትፈልጉትን ሀሳብ አስተያየታችሁን ኮሜንት ላይ ጻፉልን። በአሪፉ ለመስራት እሞክራለሁ ማለት ነው። በሌላ አሪፍ ቪዲዮ እንመለሳለን። እስከዛው ድረስ